سلام سلام، እንዴት ናችሁ? እኔ በጣም ደህና ነኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ምንድነው ቴሌግራም ላይ ብዙ ብር እንዳይበላብን እንዴት ማድረግ እንደምንችል ነው። እና አሁን ስቴፑን አሳያችኋለሁ። ቴሌግራም በጣም አሁን ሴቲንግ ካላስተካከላችሁ የሶስት ብር የሶስት ብር የአምስት ብር ፓኬጅ ስገዙ ወዲያው ሊበላባችሁ ይችላል። እሱን እንዴት ማጥፋት እንደምንችል ብዙ እንዳይበላብን እንዳይቆጥርብን ማድረግ እንደምንችል ነው በዚህ ቪዲዮ የምናየው። እና አሁን ቀጥታ ወደ ቴሌግራም አፕ እንሄዳለን። ይኸው እዚህ ጋር እንደምታዩት የቴሌግራም አፕ ይኸው እዚህ ጋር ፊት ለፊት አለላችሁ። ይኸው እዚች ጋር እንደምታዩት አሁን ቀጥታ ወደ ቴሌግራም አፑ እንገባለን። ከዛ ሴቲንጉን የሚስተካከለውን አሳያችኋል። እንግባ። እሺ እሺ። አሁን ከላይ ቀጥታ በግራ በስተግራ በኩል ላይ መጨረሻ ላይ የሶስት መስመር አለች። እዚህ ጋር ቪዲዮን ከላይ ቆርጬው ነው። ከላይ የሶስት ምስል አለች። እሷን አንዴ እንኳን ወደ ቀጥታ ወደ ሴቲንግ እንዲወስዳችሁ እዚህ ጋር ስለሌለም ዳሽ ዳሽ የምትመስል የሶስት መስመር ናት። እሷን አንዴ እንኳን ከዛ መልኩ ወደዚህ ቀጥታ ያመጣችኋል። ከዛ እታች ሴቲንግ የምትሏን አንዴ ክሊክ ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት ይኸው እዚች ጋር እንደምታዩት ሴቲንግ የምትላለች እሷን አንዴ ክሊክ አድርጉ። አሁን የማሳያችሁን ስቴፕ ካደረጋችሁ በቃ ቴሌግራም ብዙ አይበላባችሁ ማለት ነው። አሁን እዚህ ጋር እንደምታዩት የተለያዩ ሴቲንጎች አሉ። እኛ አሁን የምንመርጠው እዚህ ጋር ዳታ ኤንድ ስቶሬጅ የምትለውን ሴቲንግ ነው። እዚህ ጋር እንደምታዩት እሷን ክሊክ አንዴ አድርጉት። እሺ አሁን እኔ እዚህ ጋር ስላጠፉ ከዚህ በፊት ያው ስለምጠቀም አጥፍቼው ነው። ይኸው እዚህ ጋር ዲዛብል ይላል ላሳያቸው። እነዚህ ዌን ዩዚንግ ሞባይል ዳታ ዌን ኮኔክቱ ቱ ዋይፋ የሚሉት እዚህ ጋር እኔ ስላጠፋሁት ነው እንጂ እናንተ ላይ ምንድነው በርቶ ነው የምታገኙት። ይችኛ እና ይችኛ በርታ ነው የምታገኙት። ከበራ ያው በጣም ይቆጣል። እንዲህ ነው እናንተ ጋር ያለውና እንዲህ ከሆነ በቃ ብር በጣም ይበላባቸዋል። ይኸው እንደምታዩት አሁን እዚህ ጋር ፎቶ፣ ቪዲዮ፣ ፋይል ዝም ብሎ ያወርዳል። እናንተ ሳትፈቅዱ እናንተ ሳትፈልጉ ዝም ብሎ ያወርዳል። ለዛ ነው ብር የሚበላው። ይሄ ከጠፋ ግን እናንተ ስትፈልጉ ብቻ ነው ማለት ነው። ፋይል የምታወርዱት ፒዲኤፍ ምናምን፣ ቪዲዮ የምታወርዱት ፎቶ የምታወርዱት እናንተ ስትፈልጉ ነው። እና ይሄኛውን ማጥፋት አለባችሁ። ከዛ ብር ይቆጥባል። በዛ ላይ ኔትወርክም እንዲፈጠን ያደርግላችኋል። እና አሁን ቀጥታ ይችን ሞባይል ዳታ ምት አንዴ ክሊክ እናርግ። አንዴ ክሊክ ስታደርጉት ይጠፋል ማለት ነው። ዋይፋውንም ብታጠፉት ችግር የለም። የዋይፋውንም አጥፉት ለኔትወርክ ይጠቅማቸዋል። ግን የሞባይል ዳታው ሞባይል ዳታ የሚለውን ነው ሞድ ብታጥፉት አሪፍ የሚሆነው ማለት ነው። እሺ ይኸው የዋይፋውን ምን ያጥፍችዋለሁ። ስፈልግ እኔ ማድረግ የምፈልገው በቃ ስፈልግ ነው ዳውንሎድ ማድረግ የምፈልገው በራሱ ዳውንሎድ እንዳያደርግ ፈልጌ ማለት ነው። አሁን የሁለቱን እንዳጠፋችሁት ይኸው እዚህ ጋር እዚች ጋር እንደምታዩት ዲዛብል ይላል። ይቺ ዲዛብልድ ካለ በቃ በጣም በሚገርም ሁኔታ አሁን ይህ ለውጡን ማየት ትችላላችሁ። ይህን እንዲህ ሴቲንግ አስተካክላችሁ ምንም በቃ በጣም ለውጥ አለው ማለት ነው። ብዙ ብር አይቆጥርም እና ይህንን በዚህ አስተካክሉ እና እንዲህ አይነት አዳዲስ የቴክኖሎጂ መረጃዎች እንዲደርሳችሁ በቴሌግራም ላይ አቤል ቴክ ኤንድ ኤዱኬሽን ብላችሁ ከላይ ብጽፉ ቀጥታ ያመጣላችኋል ማለት ነው። ይሄውና የኔ ቻናል ነው።
አዳዲስ ቴክኖሎጂዎችን በዚህ ቻናል እለቅላችኋለሁ እና የተለያዩ ለተማሪ የሚሆኑ እንትን ፋይሎችን ፒዲኤፍ ምናምንም እዚህ ላይ ይለቀቃሉ እና አቤል ቴክ ኤንድ ኤዱኬሽን ብላችሁ ግቡ። አሪፍ አሪፍ የተለቀቁ አሉ፣ ሾርት ኖቶች ምናምንም አሉ፣ ገብታችሁ ማየት ትችላላችሁ። ይኸው እዚህ ጋር እንደምታዩት አለ እና በተረፈ ይህን ቻናል ሰብስክራይብ ማድረግ እንዳትረሱ፣ ይህን መከታተል እንዳትረሱ። ለዛሬ ያው ይሄን ነው ይዤላችሁ የመጣሁት እና ቻው።